ወደ ወቅታዊ ጉዳይ ብዙ ስናል በአፈ ጉባኤ የታገሰ ጫፎ የተመራ የፌዴራል መንግስት ከፍተኛ የልኡካን ቡድን ዛሬ ማለዳውን ወደ መቀሌ ማቅናቱ ይታወሳል ወደ መቀሌ ያቀናው የፌዴራል መንግስት ከፍተኛ የልኡካን ቡድን ከትግራይ ክልል አመራሮች ና ከመቀሌ ከተማ ነዋሪዎች ጋርም ተወያይቷል ልኡኩ ከትግራይ ክልል አመራሮች ና ከመቀሌ ከተማ ነዋሪዎች ጋር ባደረገ ውይይትም በፕሪቶሪያው ስምምነት መሰረት መንግስት በእሱ በኩል የሚጠበቁበትን ሙሉ ለሙሉ ተፈጻሚ ለማድረግ ቁርጠኛ መሆኑን አረጋግጠዋል የሰላም ስምምነቱን ተከትሎ በአንዳንድ የክልሉ አካባቢዎች የመሰረተ ልማት አገልግሎቶች መጀመራቸው ይታወቃል ይህንን የመሰረተ ልማት አገልግሎት በሁሉም የክልሉ አካባቢዎች ለማስጀመር ያስችል ዘንድ ዛሬ የተለያዩ የመንግስት ተቋማት ኃላፊዎች በመቀሌ ተገኝተው ከክልሉ አመራሮች ጋር ተወያይተዋል የኢትዮ ቴሌኮም የኢትዮጵያ አየር መንገድ የኢትዮጵያ ንግድ ባንክ የኢትዮጵያ መብራት አገልግሎት የመንገዶች ባለስልጣን ና። የሎጂስቲክስ ሚኒስቴር የኢንዱስትሪ ሚኒስቴር ና የሌሎች ተቋማት ኃላፊዎችን መሰረተ ልማቶቹን ማስጀመር በሚቻልባቸው ሁኔታዎች ላይ ያሉበትን ደረጃ ገልጸዋል በቀጣይ ያልተጀመሩ የመሰረተ ልማት አገልግሎቶችን በአጭር ጊዜ ለማስጀመር እንደሚሰራ የተናገሩት በተለይም ኢትዮ ቴሌኮም ባንክ ኤሌክትሪክ አገልግሎትና አየር መንገድ በአጭር ጊዜ ውስጥ በመቀሌና አካባቢው ስራ ለማስጀመር እንቅስቃሴ ላይ እንደሆኑ ገልጸዋል የኢትዮጵያ አየር መንገድ የተወሰኑ መያተኞችን ሁኔታውን እንዲያመቻቹ መቀሌ እንዲቆዩ አድርጓል በዚህ ጉዳይ ላይ ተመልካቾቻችን ዝርዝር መረጃዎች ከደቂቃዎች በኋላ ወደ እናንተ የምናደርስ ይሆናል